lo mangiai, nene lo mangiai, nene lo mangiai, lo mangiai, anche una città. Of course, man, get it. And you got to get it.
Lantern, yeah, let's make a candle.
እናመሰግናለን። ተወዳዳሪዎች ብቃታቸውን ያሳዩን ይገኛሉ። እናንተም ደግሞ ተመልካቾቻችን የኔ የምትሉትን ብቃቱን የመሰከራችሁለትን ተወዳዳሪ በ8222 ድምጽ እየሰጣችሁ ቆይታ ያደረግን እንገኛለን። ቀደም ሲል ስራዎቻቸውን ያቀረቡልን ጴጥሮስ ማስረሻ በኤልኤም 4 ተወክሎ የቴዎድሮስ ታደሰን ሉባንጃይ ነበር ያቀረበልን። አሁን ደግሞ ዝንታለም ባዬ በኤልኤም 5 የትግስት ፈንታሁንን እንደ ተሸፈነ ነበር ያቀረበችልን። እንግዲህ በተለይ ዘጠናዎች ውስጥ በጣም ከተደመጡ ሙዚቃዎች መካከል የትግስት ፋንታሁን ይሄ ሙዚቃ በጣም ይታወሳል። እኔም በጣም ትዝታ ውስጥ የከተተኝ ሙዚቃ ነበረ። እናንተም እንደወደዳችሁ ተስፋ አደርጋለሁ። ዳኞች ምን ይላሉ? አስተያየት ብቻ ይሰጣሉ፣ ነጥብ አይገልጹልንም። ጴጥሮስ ማስረሻና ዝንታለም በጣም ጥሩ ነገር ነው ያቀረባችሁት። ግን ይሄን የመጀመሪያውን አስተያየት አማን ቢሰጥ ብዬ እጋብዘዋለሁ። ለምን ለትግስት ፋንታሁን ቅንብሮች ሰርቷልና ትግስት ፋንታሁንም ዜማም ሰጥቷታል። ስለዚህ አማን ቢጀምር የበለጠ ብዙ ነገር ምን እንድናቅ ያደረገናል ብዬ አስባል። እሺ፣ ከጴጥሮስ ልጀምር። ጴጥሮስ በጣም ነው የምትገርመኝ እና ምናልባት ልንጠብቅህ በከባድ አስለምደህናል በትልልቅ ዘፈኖች ና ሉባንጃ አይነት ቴዎድሮስ ታደሰ ይዘህን የመጣው በምንም በማልጠብቀው መንገድ በማንገምትህ እና እኔ በጣም ደስተኛ ነኝ። እንደ ውድድርም ዘፈኑን በዛኛው በለመር ነው መንገድ ባታመጣውም ምንም ነገር ግን አንስተ መጫወት እንደምትችል አቅም እንዳለ በጣም አቅም እንዳለ ያሳያል። ሁለተኛ ዘፈኑን ስሰማው ለብዙ ድምፃያኖች ምነግረው እኛ አሁን ዳኞች ትንሽ ፈታ ለማለት እየሞከረ ነው እናንተ እንዳትጨነቁና አሁን አንተ ግን በቃ ወይ የሆነ መዝናኛ ቦታም ይሁን ሰርግ ቦታም ይሁን ክለብ ውስጥም ይሁን እንደዛ እንደምሰማው ነው ያየሁ። አንዳንድ ትንሽ ስትወርድ የፒች ነገሮች ይኖራሉ፣ ምንም ማለት አይደለም። ይሄ የሚፈጠር ነው በድምፃዬ። ግን ምንም ነገር አንስተ መስፈን እንደምችል ብዙ ዘፈኖችን መጫወት እንደምችል የሚያሳይ ትልቅ አቅም ነው ያለህ። መልካም እድል እላለሁኝ። ዝንታለም ው ትግስት ጋር ለምሳሌ ብዙ ጊዜ ጎበዝ ድምፃዊ ናት ሰርቻለሁ። የፊልሜም እንዳለችው በጣም ደስ ያለኝ ነገር ያንቺ የዘፈን ምርጫሽም አሁን ወድጀዋለሁ። እንደዚህ ነው ለውጥ። ምክንያቱም ካሰብንና ከሰራን ከተጠነቀቅን ውድድር የሚለውን ነገር በደንብ ማሸነፍ እንችላለን ማለት ነው። ስለዚህ አንደኛ በራስሽ ስታይል በቃ በራስሽ ጉሮሮ ዝንታለም የምትለውን ድምፃዊ ነው ሰሞ ትግስት መሆኗን እንኳን ብታውቂው ዘፈኑ ስለምናውቀው ነው። በጣም ነው በጣም ጥሩ ነው የተጫወትችው። ሪትም ወይ ስልተ ምት የምንለውን ነገር በደንብ ተዝናንተሽበት ነው የተጫወትችው። ይህም ደግሞ ሌላ ብቃትሽን ያሳየው በደንብ ሜሎዲሽ አዘፋፈንሽ ፍሎ ያደረግ ነበረ። እንደ ሙዚቃ እንደ እንትን በደንብ ነው የተረጋጋ በጣም ያልጮኸ በጣም ጥሩ ነው። አልፎ አልፎ ግን ይጮህ ነበረ፣ ያው የሚወጣበት ቦታ ላይ ትሰሚዋለሽ። እሱን ደግሞ በምን ታስተካክያለሽ? ሜጀሩን ቼክ አድርጊው። ለምሳሌ ግማሽ በአንዱ ቢወርድልሽ ዘፈኑን ተረጋግተሽ የታችኛው ካልወረደብሽ በጣም በጥሩ ሁኔታ ትጫወቻለሽ። ስለዚህ እኔ በሁለታችሁ አቀራረብ በጣም ደስተኛ ነኝ። መልካም እድል እመኝላችኋለሁ። አማን፣ ስለ ትግስት አሪፍ ዘፋኝነት ብቻ ድፍን አድርገህ እንትን አልከን። እንዴት ነው ስቱዲዮ ውስጥ የላትን ብቃት እና ከእሷ ምን መልመድ እንዳለባት አንዳንድ ነገር? እሺ፣ ዞሮ ዞሮ ትልቁ ነገር ስቱዲዮ ላይ ለምሳሌ መምጣታቸው አይቀርም። ትልቁ ነገር ለምሳሌ ከኤፍሬም ጋርም ሰርቻለሁ፣ ከቴዲ ጋርም፣ ከሁሉም ጋር ከጎሳይም ጋር የተለያየ ብቃት አለ። ትልቁ ነገር ምንድን ነው? ሜሎዲ የመረዳት ነው። ምን ማለት ነው? ዜማ ሲሰጣችሁ ለምሳሌ ብዙ ጊዜ የምንለው ብዙ ድምፃያኖችን መስለው የሚመጡ ክለብ ላይ ትልቁ ነገር አስቸጋሪ ብሩክ የምትለው ማለት ነው። ምክንያቱም ደራሲ ማለት ዘፋኞችን ፈጣሪ እንደማለት ነው፣ የዘፋኞች ፈጣሪ ማለት ነው። ምክንያቱም ያንን ሼፓስ ይዞ ጴጥሮስ የምትባል ዝንታለም የምትባል ሰው መፍጠር ማለት ነው። በራስ ከለር ማምጣት ለምሳሌ ቡዛየውን ሙሉቀንን ነበር በፊት በዋዛ ቢደርብ እየሰራውለት፣ ከዛ ግን የራሱን አይሰራም የሚል በአርቲስቶች አካባቢ ነበረ። ከዛ ከእንቧዘ ቢደር እንደ ወፍ የሚለውን ዘፍ ዜማም ግጥም ቅንብር ነው የሰራት። ልክ ስሰጠው ትልቁ ነገር ቡዛየው መፍጠር ነው፣ ከባድ ወደ ራሱ ከለር መምጣት። ስለዚህ ትግስት ትልቅ አቅሟ ምንድን ነበረ? የዜማ አያይዟ በጣም ይገርመኛል። ወንድሟ ሙዚቀኛ ነው፣ ያቀናብራል፣ ሙዚቀኛ ነው። ብዙም ብስለት ያላት እዮ። ሁለተኛ ትልቁ ዲሲፕሊን ነው ደግሞ፣ የምትባለውን ትሰማለች። ሙዚቃ ላይ ትልቅ ታዋቂ ትንሽ ምናምን የለም። ሁሉም ነገ የሚመጡ ተማሪዎች ደግሞ እኛን ይበልጡናል።
ሙዚቃ ላይ በቃ በአሬንጅመንትም በአስተያየትም ምንም ነገር ስለዚህ ሰፊ ነውና የሚባለው ነገር አስተያየት ወስዶ መሆን ነው መከወን ነው ይሄን ይመስላል እሺ እናመሰግናለን እኔ ከዝንተ ዓለም ልጀምር ምክንያቱም ጴጥሮስ ያው እንተና ብያለሁ የኔ ልክ ነው ላይ ድረስ ነው ያለውና ከሱ እንድትወርድ አልፈልግም ግን መጀመሪያ ከዝንተ ዓለም ልጀምርና የትግስ ፋንታውን በጣም በጥሩ ሁኔታ እስካሁን የነበረ ምን ሰጥሽ አስተያየቶች ነበሩ ከቅኝት በጣም የሚታይ ድረስ የሚወርድ ወይም ከቅኝቱ የሚወጣ አዘማመር ነበርሽ አሁን ግን ያ ነገር ተስተካክሏል በጣም ጥቂት ነው እሱም የሚታይ አይደለም ሚክሶሊዲያ ነው ዘፈኑ ማለት ትዝታ ነው ግን ከአምስተኛ ድምጽ ተነስቶ የሚዘፈን ነው እና በጣም በጥሩ ሁኔታ ነው ያዘምሹ ቅሬታ የምንጋ ነው እየዘፈንሽ የመጨረሻ ቃላትን እንድትዋጥ ነገር እያሳመርሽው ነው የምዘፍኙ በራስሽ ካለር ነው በራስሽ የአገላለጽ ስልት ነው የሄድሽበት ግን መጨረሻ ላይ ቃላትን ዋጥ የሚያረጉ ነገሮችን እሱን አስተካክሊ በዚህ ላይ በጣም ለውጥ አይችብሻለሁ ስለዚህ መልካም እድል ላለሁ ጴጥሮስ ማስረሻ በቃ ቀድማማን እንዳለው የትኛውም ዘፈን ቢሰጣ አንስተ በራስህ አይነት ካለር ጥሩ አርገ መጫወት እንደምችል ነው ያስመሰከርከው የቴዎድሮስ ታደሰን ዘፈኖች መጫወት ከባድ ነው ሌላ ለየት ያለ ቀለም ነው ያለው አንጎራጎር ስታይሉ ራሱ ብዙ ሰዎች የሚቸገሩበት ነውሱን ለማስመሰል አሁን አንተ ማስመሰል ሳይሆን በራስህ ድምጽ ቴዎድሮስን በደንብ አድርገህ ተረድተዋል ጥሩ አድርገህ ዘፈኑን ተጫውተዋል አንዳንድ ቦታ እንደውም የራስህ የማስዋቢያ አይነት ቅላጼዎች ለመጨመር ሞክራል በጣም ውጪስ በጣም የሚያስደስት ነገር ነው ግፋበት ነው ምለው አደራህን አሁን በድጋሚ ምልህ ለሚቀጥለው በደንብ እየተዘጋጀ እንድትመጣ ምክንያቱም እንትን የጀመርከው ከትልቅ ክላይማክስ ነውና እየወረደ እንዳይመጣ አሁንም አደራላለሁ ይሄን አስተያየቴ እሺ ዝንተ ዓለምና ጴጥሮስ እሺ እኔም ከዝንተ ዓለም ልጀምር በተነሱት ሐሳቦች በደንብ ነው መስማማ በደንብ ነው መስማማ ማወቅ ያለብሽ አንቺ ጋር በጣም ትልቅ ኳሊቲው በመጀመሪያ ደረጃ በተፈጥሮ ያለሽ ድምጽ በጣም ውብ ነው እሱ መረዳት አለብሽ ከዛ እሱን እንዴት ልጠቀምበት ሚለውን ደግሞ ጥያቄ ላይ አንቺ መስራት አለብሽ አሁን ሌላ በጣም ሌላው ጥሩ ነገር ደግሞ እንግዲህ እስከዛሬ የምታመጫቸውን ሙዚቃዎች በራስሽ ድምጽ ነው ያዘምሻለሽ የኢሚቴሽን ስሜቱን አመያለውም የማስመሰነ እሱ ደግሞ በጣም ሌላ ምርጥ ኳሊቲ ነው ሶ በጣም መሰረታዊ ነገሩ ላይ ዋና ዋናውን ነገሮች ይዘሻቸዋል ስለዚህ አንቺ በጣም ዜማ መረጣ ላይና አደማመጥ ላይ በጣም መስራት አለብሽ አሁን ከፒች ሞጣት ጋር የታያዘ እንደዚህ ወይ ቀደም አሁን የሪትም ኳንታይዜሽን የተነሳው ነገር ምናምን ላይ ለማሻሻል ከባድ አይደለም በጥናት የሚስተካከል ነገር ነው ለምን ዋናውን ነገር ይዘሻል ዋናው ነገር አሪፍ ስለሆነ እሱ ላይ መስራት እኔ እስከዛሬ ካያቸው ያንቺ ፐርፎርማንሶች ይሄኛው በጣም ጥሩ ነው ያለኝ ከነበረው ከሁለቱ ዊኩላ ማለት ነው በቃ ይሄኛው በጣም ጥሩ ነው አሁን በደንብ እየመጣሽ ነው ደም ይፈልገው ሐሳብ ማለት ነው ሶ በደንብ መስራት አለብሽ የሚባለውን ነገር ሁሌ ለመተግበር መሞከር አለብሽ ጉልበትሽን ማኔጅ አድርጊ ጉልበት በጣም የሚፈልግ ነገር ነው ድምጽ አይለ ምንም ጥያቄ የለውም ግን ጉልበት የሚፈልግበት ምክንያት መሰለሽ በተፈልገው ቦታ ላይ መጠቀም እንድንችል ዜማው በሚፈልገው ልክ ማለት ነው በጣም ጉልበት የሚያስጠቅሙ ዜማዎች ይኖራሉ መካከለኛ ጉልበት የሚፈልጉ ደግሞ በጣም ሶፍት የሆነ አዘፋፈን ደግሞ የሚፈልጉ ይኖራሉ ለዛ እንደ የዜማው ስሜትና እንደ የዜማው የሚፈልገው ነገር እንደ የዜማው ፍላጎት በአግባቡ መጠቀም እንድትችይ ማለት ነው ሌላ በታረጊ ደስ የሚለኝ እንደዚህ ከቀኝት ጋር በተያያዘ ሊረዳሽ የሚችለው ነገር ራስሽን ባዶ ክፍል ውስጥ ምናምን በሞባይልሽም ቢሆን እየቀዳሽ መልሰሽ ስሚ የዛኔ ከቀኝት ጋር ያለውን ነገር በደንብ ትረጃለሽ አንቺ ጋር ያለኝ ሐሳብ ይሄ ነው በጴጥሮስ ምንም ጥያቄ የለም አንተ በጣም ኤክሰለንት የሆነ ድምጻይነ የሆንክ ድምጻይነ የማንንም ዜማ ይዘብት መጣ በራስ ድምጽ ስለሆነ መታዘመው በራስ ድምጽ ማዘም ይሄ ነው ትልቁ አድቫንቴጅ አሁን አንተ ለዜማ ምርጫ በፍጹም አትቸገር የትኛውንም ዜማ አንስተ ወደ ራስ ቨርዥን ወስደ ማዘም ስለምትችል እና በጣም ይገርመኝ ደሞ በጣም እውነት ነው ይመለ በጣም ጎበዝ አድማጭ ነህ የመጀመሪያው ጉዳይ ይሄንን ዜማ ራሱ ፈልፍለ ማምጣትህ ራሱ በጣም የሚያስመሰግን የሚያስደንቅ ነገር ነው ከዛ ወጪ እዚህ ዜማ ላይ ዛሬ እንግዲህ አላቀም ሁለቱም ሙዚቃዎች ላይ ከቀኝት ጋር ችግር ነበር which is አንተ ላይ ማን ተጠብቀውም ያለመድነውም ነገር እንዲው ድምጽህም ሲሰማ ደግሞ
ከቀኝት የመውጣት ነገር በጣም እድሉ ጠባብ ነው። ያንተ ድምጽ ላይ በጣም ጥሩ ስለሆነ የተሞረደ ድምጽ ስለሆነ ያለህና የሚመስለኝ እኔ ችግሩ ምንድነው? ኮንሰንትሬሽን። ሙሉ ለሙሉ ሙዚቃው ውስጥ በጣም ፎከስ አድርግና ያንዳንዷን ኖት በጣም በጥንቃቄ ለማድረግ ሞክር። እዚህ ላይ ብዙ ቦታዎች የቀኝት ችግር ነበር። እሱን መዋዠቅ በፍጹም ጴጥሮስ እነቴን ምልክ አንተ አይተበቅም። ይሄ ማስተካከል አለብህ። በተረፈ በጣም ቆንጆ ነው።